فكر ألبا كفل سوست بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته دمن الله ودنا يتكبراتشو. የሁረልዒን የሱና ሚዲያ የዩቱብ ቻናል ተከታታይ ቤተሰቦቼ እንደምን አላችሁ እንደምን ከረማችሁልኝ እንሻላ እንግዲህ ወደ ቻናላችን ወደ ቤተሰቦቻችን በአዲስ መልክ የተቀላቀላችው እህት ወንድሞች አባትናቶች እንኳን ደና መጣችሁ ብለናል አህለን ወሰህለን ተፈበሉ ሰብስክራይብ የምንትለዋን በተን በመጫን እንግዲህ ሁሌም የሚዲያችን የሱና መድረሳችን አባል መሆን ትችላላችሁ ማለት ነው እንዲሁም ከጎን ያለችውን የደወል ምልክት ኖቲፊኬሽን በተን ነች ያም ማለት ምንድን ነው እሷን ከተጫናችኋት ሁሌም በሚዲያችን በዩቱብ ቻናላችን የሚለቀቁ ትምህርቶች ወዲያው ይደርሳችኋል ማለት ነው ኢንሻላ ማስታወሻ ሞባይላችሁ ላይ ይመጣላችኋል ማለት ነው በአላህ ፈቃድ እንዲሁም ኮሜንት በመስጠት ለወንድም እህቶች ሸር በማድረግ እንግዲህ ቤተሰብ እንድትሆኑ አደራ ነው የምለው ዛሬ እንግዲህ እንሻ ፕሮግራማችን እንግዲህ ፍቅር አልባ ይሰኛል እንግዲህ ሙስሊም ሙስሊም ሐቂቃ ወላሂ ፍቅር አጥቶ መኖር የለበትም እያንዳንዳችን ማለት ነው ሙስሊም በራሱ ፍቅር ስለሆነ ሰላም ስለሆነ ይሄንን ዜግነቱን ሊያጣት አይገባም። አንደኛኛ የተፈጠር ነው አላህን ለማመስገን ነው አላህን ለማምለክ ነው አላህ Subhanahu Wa በብቸኝነት ለመገዛት ነው ይሄ ሆኖ ሳለ ደግሞ ቤታችን ፍቅር አጣ ማለት አላሁ አክበር ኢባዳችን ይበላሻል ሁሌም አምሮአችን አላህን ወደ መገዛት ላይ መሰብሰብ አይችልም ትልቁ ሰላም ብሎ ማለት የትዳር ሰላም ነው ከትዳር አጋር ጋር ያለን ፍቅር ነው ብዙዎች ግን والله سبحان በጣም ከስተዋል ብዙ እህቶች ብዙ ወንድሞች አንድ አልጋ ላይ ተቃቅፈው እያለ ሐሳባቸው ፍላጎታቸው ግን ከቤታቸው ከአንድ ምሰሶ አንድ ትልቅ ምሰሶ አለ ቤቱን ያቆመው የፍቅር ምሰሶ ያተንዶ የብዙዎች ቤት አደጋ ላይ ወርቀዋልና ኢንሻአላህ ችግራችንን በመመካከር በመካከላችን የተፈጠረውን ችግር በማስተካከል ቤታችንን በኢማን በፍቅር ማድመቅ አለብን ማለት ነው እንግዲህ መፍቴዎችን እያስቀመጥን ነው ባለፈው የመጀመሪያው ያስቀመጥነው ትልቁ ቤትን በፍቅር ለመሙላት ትዳርን የሰመረ ለማድረግ የመጀመሪያው ትልቁ ነገር የትዳር አጋር ምርጫ ላይ ሁሌም ጥንቃቀም ሆነ አለበት እንዲሁ ዝም ብሎ አንድ ሰው አስተካክሎ እንደ ቂጣ እንደ ዳቦ ጠፍጥፎ አይደለም ያንቺን ባል ወይም የሚያንተን ሚስት የሚያመጣለ ራስህ በደም ባድርገ ሸሪዓዊ መስፈርትን በተከተለ መልኩ መምረጥ ይገባል ማለት ነው በተለይ በተለይ ሴቶች ትልቅ ጥንቃቄ ያስፈልገዋል። ወንድ እንኳን እየፈታ ያገባል የማግባት እድሉ ሰፊ ነው የሴት ልጅ ግን በጣም በጣም አደጋለሁ። የመጀመሪያ ምርጫሽ ላይ ከተሳሳትሽ ሁለተኛ ምርጫ የማግኘት እድሉ እየከበደ ነው የሚሄደውና ማለት ነው ተመራጭነቱም ያው ታቆታላችሁ ይሄ እንዳይሆን ትልቅ ስራ መሰራት ያለበት ገና መጀመሪያው ላይ ማለት ነው ስለዚህ ዛሬም እንግዲህ እናያለን። ቤትን ለማስተካከል ቤትን በፍቅር ለመሙላት ሌላው አላ ዑለሞቻችን የሚመክሩን አንደኛ ምንድን ነው አልእዕትናኡ ቢተርቢየት ልኢማንየቲ ሊአህሊልበይት የቤተሰብ አባላት ኢስላማዊ ህይወትን ተግባራዊ ማድረግ አለባቸው በኢማን ተኮትኩቶ ቤታችን በኢማን ደምቆ በእስልምና ማበብ አለበት እያንዳንዷ የህይወታችን የቤታችን የፍቅራችን እንቅስቃሴ ከእስልምና ጋር ተመጋጋቢ መሆን አለበት የብዙዎች ችግር እዚህ ላይ ነው የብዙዎች የኢማን እንቅስቃሴ የሸሪዓዊ እውቀት የመቅሰም የመማር ሂደት ባል እስከሚያገቡ የሚሆን ያም ኪታብ የሚቀራው ሱብሒ ሶላት የሚሄደው እሷም ኒቃቧን አስተካክላ የምትለብሰው ባል እስከምንታገኝ ድረስ ይሆናል ከዚያ በኋላ ካገባች አለቃ በቃ በሷ ቤት እስልምናዋ ሙሉ ሆነ ሱብህ አይሰገድም ሰላት ማሳለፍ ይመጣል በወንዱም በኩል አላሁ አክበር ሒጃብ መስፈርቶች እየተጓደሉ መልበስ ታመጣለች ከዚያ በኋላ ወደ እርቃንነት የመግባት እድሉ ይመጣል ማለት ነው ይሄ ትልቅ ችግር አለ እንዲያውም ሰው ወደ ትዳር ሲገባ ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩ ኒካህ ግማሽ ኢማን ያጎናጽፋል ብለውናል በቀረችው ደግሞ ግማሿን እኛው ተጠናክረን ኢማናችንን መሙላት አለብን ኒካሁ ግማሽ ካስተካከለልን ግማሹን የመሙላት የኛ ስራ ነው ይሄ ግን ሲደረግ አይታይም ስለዚህ ትልቅ ተርቢያ ያስፈልገዋል ቤቱን በኢማን የመንከባከብ ፍቅርሽን ወላሂ መጠበቅ ምን ባልሽ ከሸሪዐው ሲያፈነግጥ ፍቅሩ እያጓጓሽ ከሱ ላለመለየት እየሳሳሽ የአላህን ድንበር ሲዳፈር እያየሽ ዝም የምንትይ ከሆነ والله አላህ ይበቀልሻል ያንን የምትወጁን ሰው ነው የሚነጥልሽ ብዙዎቻችን ችግር አለብን ሐቂቃ የት ተሻልን የነበርን ሰዎች ከኛ የዘቀጡ ወንዶችን እናገባና እንጦሮንጦስ ምን ተያይዘን ይህ ምን የለበትም ያአላህ haq እየተደፈረ የነብዩ አለይሂ ሰላት ወሰላም አደራ እየተበላ ዝም የምንል ከሆነ ወላሂ ትዳራችን አይሰምርም። በመሆኑም ቤታችን መካን ለዚክሪ ወትላወት አልቁርአን وأداء الصلاة والصيام والصدقة وغيرها وبذلك يكون الرجل قدوة لأهله باليش لانشي موديل نومون يلبد بيتش يذكر يقرآن يصدقة يسيام. ما أجمع هنا لبت بيتاتشين صلاة ميساقر بيت بساعته قرآن يميك ذكر يميك الدرق بيت مونا لبت يبيت يسنتو تشاكين بيتنو يجعات مكاميا يا حاميت أجنبي ما እኛ ለስማችን ሙስሊሞች ነን እንላለን አላሁ አክበር ታዲያ እንዴት ብሎ ፍቅራችን ይሰምራል ቤታችን እንዴት ያምራል ሐራም እየተሰራበት ሶላት አይሰገድበት ሙዚቃ ጫት እየተቃመበት ቤታችን እንዴት እኛ ፍቅር እንጠብቃለን ከአላህ ጋር እየተጣላን እኮ ነው በመሆኑም በዙሪያችን ያለውን ችግርን

ባልን ማለታቸው ነው ቃም ሌይል ፈሰላ ለሊት ተንስቶ ሶላት ሰገደ የሌይል ሶላት አ ወፍቀን ላ ፋአይቅ ሚስቱን ቀሰቀሰና አነቃት ፈለት ሰገደች አ ዘንለት አሉ ዱ ተደርጎለትል እንግዲ የሌይል ሶላት ለምን ሁለት ረካአት ሆንም እስኪ አበት ነضሐ ፊ ወጅሃ ልማ ፊ ወጅሃ አልማ አለች ጊዜ ደግሞ ውሃ ላይ ረጨት ታደረገባት ፊቷ ላይ በውሃ እንድትነቃ የሚያበረታታ ወደ ዕባዳ የሚጠራባል ነቢዩ ለህ ሰላቱ ወሰላም አላ ይዘንለታሉ እኛ ታዲያ እንዴትነን እኛ ኮ አንደኛውን አዛን እየሰማን ሁለተኛውንም እየሰማን መስጂድ ሄዶ መስገዱ ይቅርና እዚያው ተንስቶ ታጥቦ ለመስገድ ራሱ ስብሓንላህ በሸይጣን የተሸነፍን የተሸናብን ሰዎች ነን ይሄ በትክክል በሐዲስ ተነግሯል ገና ነው ተኛ ስንት አመት የተቋጠረ ድሪቱ አምጥቶ ያለብሰዋል እዚያች ሰዓት ላይ ልዩ የሆነ ጣፋጭ የሆነ እንቅልፍ ነው የሚመጣው የሸይጣን ፈተና ስላለበት ማለት ነው በዚህ አይነት ታዲያ እንዴት ነው ቤታችን ጎጆችን በፍቅር የሚደምቀው በመጀመሪያ ደረጃ በህይወታችን በትዳራችን በኑሯችን ፍቅርን የምንፈልግ ከሆነ ወላህ የአላህን ሐቅ በመጀመሪያ እናክብር ሰላታችንን በሰዓቱ እንስገድ ተውሒዳችን ላይ ቀጥ እንበል እንዲሁ ዝም በለሽ ተገላልጠሽ እንደፈለግሽ እየሆንሽ ወላህ ትዳርን አታስቢው ፍቅርን አታስቢው ሊመስልሽ ይችላል ለተወሰነ ጊዜ ግን የሆነ በጣም የምትፈልጊበት በጣም ልጅ መውለድ እያስፈለገሽ አላህ ሊነጥቅሽ ይችላል እድል ላይሰጥሽ ይችላል ፍቅር አልባጎጆ ወላሂ የብዙ የብዙ ህቶች ወንድሞች ሀያት ሆኗል ፍቅርን የምናመጣው والله በስልምናችን ነው በዲናችን ነው እስልምናችን ለሁሉም ነገር መልስ ስላለው ማለት ነው ይቀጥላሉ ነቢዩ ለ ላት ወሰላም በሐዲሳቸው ሙስሊም ላይ በተጠቀሰ ሐዲስ መሉ ልበይት ለ ፊህ ወለበይት ለ ላ ከሩ ላሁ ፊህ መሉ ልሐይ ወልመይት የማይወሳበት የሚወሳበት ቤት አለ ጭራሽ ደግሞ አላ የማይነሳበት ክር የማይደረግበት ቤት አለ ምሳሌ አልሀይ ወለመይት ልክ እንደሙትና በህይወት እንዳለ ሰው ነው አሉ የሰማይና የምድር ልዩነት አለው አላሁ አክበር ዚክር የሚደረግባቸው ቤቶች ከሰማይ ሆነው ሲታዩ ያበራሉ ተብሏል ምልክታቸው ራሱ የብዙዎቻችን ቤት እኮ ባሐሜትን የጠለሸው በሂስድ በኒፍቅና

አሉ ይሸሻል ሉ በተለይ ደግሞ ሱረቱልበቀራ የሚቀራበትን ቤት ይሸሻላሉ። በስምንት ቀን በ1ት ቀን በወር ጭራሽ እኳ ሙሉ ቁርአን የማይቀራባቸው ቤቶች አሉ ታ እኛ ለራሳችን እንኳ በሳምንት አንድ ገጽ ቁርአን ማንቀራ ሰዎች ነን አ ዘንልን በመሆኑም ፍቅር አልባ ሊታከሙ የሚችሉት ቤታችን ሸሪዓዊ ይዘትና ሸሪዓዊ መሰረት ሲኖረው ነው እባካችሁን ቤቶቻችን እናሳምራቸው እኛ ስንስተካከል ነው ልጆቻችን የሚስተካከሉት አለ በለዚያ ይሄው ትሬንድ ይሄው አይነት አካሄድ ይቀጥልና አጠቃላይ ሐያታችን እየተበላሸ መስመር እየለቀቀ የሚሄድበት እድል እጅግ በጣም ሰፊ ነው